የምናመርትመት መንገድ እናመቻችን ስለዚህ እንደምታውቁት ያው ግብርናችን ያለ ማዳበሪያ ይሆን አይችልም አርሶ አደሩ ደግሞ ችግሩ ትግራይ የመጀመሪያ ጊዜ ከጫፍ እስከ ጫፍ ማዳበሪያ ጥቅም ያወቀበት ሶ ባወቀበት ጊዜ ማዳበሪያው ጠፋበት ያው የምታውቁት የነበረ በተለይ በዳግም ወራሩ ላይ አርሶ አደሩን በሬ እንዲኖረ አደለ የተደረገው ሶ ጥምድ በሬ የነበረው ጥምድ በሬ የሚባል በላም ደግሞ አይታርስ እዚህ አሁን ስለዚህ ያለው ምንድን ነው መከናይዝ ለማድረግ አርሶ ከትራዲሽናል ፋርሊንግ ወደ ሞደርናይዜሽን የምናስገባበት አካሄድ እንሄድ ነው ያለው ስለዚህ በሬ ገዝተን ከምንሰጠው አትሊስት ሬንት ቢሆንም ወይ ደግሞ ይገርማቸዋል አንድ ዋን ትራክተር 3ሳ ሁለት ጥማድ በሬ ታርሳለች በቀን ሰላሳ ትራክተር እኳ ብናስገባ ዘጠኝ መቶ ስሳ ሀውስሆልድ ያገኛሉ ጥማዶች ያርሷሉ ማለት ነው የግብርና ሚኒስተሩ ዋና ስራ አስፈጻሚ አቶ ተሰማ ገብረ መድህን በበኩላቸው በትግራይ የደረሰውን ጉዳት ለመፍታት ቅድሚያ የሚሰጣቸውን ትላልቅ ችግሮች ትኩረት በመስጠት ቢሮቸው እንደሚሰራም ተናግረዋል አጠቃላይ ወደ ሁለት መቶ ሚሊዮን የሚጠጋ ፕሮጀክቶች ነው ኦብጀክሽን ኦልሞስት እያገኘን ስሎ ይሆናል ይሄ ብቻ አይደለም ትራክተር ከኦሲፒ ሚኒስትራችን ዶክተር ግርማ ጠይቆ አራት ቃል ገብቶ ኦልሞስት ተገዝቷል ክፍያ 7 ክፍልናል የሚል ነው ሰሞኑ ደርሳል ሌላ ከጂአይዜድ ጋ ምርጥ ዘር 730 ኩንታል እሱ ደርሰዋል ሌሎችም እየጠየቁ ነው ይደርሳል የሚል እምነት አለን 800 ኩንታል እንደጠየቃችሁ ደብዳቤ ማይተናል የግብርና ሚኒስቴር ሚኒስትር ዴኤታ አቶ ኢፉ ሙለታ ና በግብርና ሚኒስትር የምግብ ዋስትና ቢሮ ሀላፊ ወይዘሮ ስንታየው ደሴ በበኩላቸው ከተለያዩ ግብረሰናይ ድርጅቶች ገንዘብ በማሰባሰብ ሁለት መቶ ሚሊየን ብር በመመደብ በትግራይ ያጋጠመውን ጦርነት ተከትሎ የወደሙ የእርሻ ቁሳቁሶችን ለመተካት ምርጥ ዘር በተለይም ክልሉ የሚፈልገውን የማዳበሪያ ግብአት በመግዛት በሚቀጥሉት አስር ቀናት ወደ ትግራይ ለማስገባት እየተሰራ መሆኑም ተናግረዋል እኛ የምናስበው ቶፕ እርጀንት የሆኑትን ችግሮች ዘንድሮ መፍታት አለብን ነው አርሶአደሩ ፌት ቆመን ልማት ማምጣት እንችላለን ማልማት ትችላለን ሁሉ ማለት አንችልም መጀመራኛ ራሳችን መገንባት የምለው በጣም ወሳኝ ነው ዋናው ፈጻሜ ግን አርሶ አደሩ አካባቢ ያለውን ነገር እኔ ደማው ከለለ ማረሻው ከለለ በሬው ከለለ ግባቱ ከለለ ምን ማድረግ አለብን የምለውን ትንሽ ኳሊፋይ መድረግ ይፈልጋል በቀጣይ ክረምት ወቅት ብዙ ስራዎችን በተፈጥሮ ሀብቱ አካባቢ መስራት አለብን የሚል ሀሳብ ለመንሳት ነው ጦርነት አካባቢዎችን መልሶ ማቋቋም በሚለው ስቁሳቁሶችን ለማሟላት ዴስክቶፕ ፐር ወረዳ ሁለት ይዘናል ላፕቶፕም እንደዛው ፐር ወረዳ ሁለት ይዘናል ፎቶኮፒ አንድ ፐር ወረዳ ይዘናል ሞተር ባይክ ፐር ወረዳ ሶስት ይዘናል ይሄ ማለት ግን በአምሳ አምስት ወረዳ ፕላን የተደረገ ነው የመጀመሪያው ፕላን ክሊራንስ አግኝቷል አሁን የቢዲንግ ዶክመንት ላይ የስራ እንቅስቃሴ ላይ ነን ስለዚህ በዚህ አይነት አግባብ እየተነጋገርን የሰው ሀይል ማልማቱንም የቢሮዎች መልሶ እንዲቋቋሙ